ዛሬ መስከረም 29 2017 ዓመተ ምህረት በዘመቻ መቶ ተራሮች ሰባተኛ ቀን ላይ እንገኛለን። አስቀድመን ቃል በገባነው መሰረት ለታሪክ ገጾች እንኳን የሚከብሩና የሚገርሙ ድሎችን አስመዝግበናል እያስመዘገብንም ነው። ዘመቻ መቶ ተራሮች ይቀጥላል። በትግላችን የሚመጣው ዋናውና ሙሉ ድልም ከፊታችን ይጠብቀናል። ይህን ዘመቻ በትግሉ ታሪክ ታይቶ የማይታወቅ ነገር እናሳያለን ብለን ጀመር ነው። እግዚአብሔር ይመስገን በተመኘነው ባቀርነውና ባሰብነው ፍጥነትና ግዝፈት እየተከወነ ነው። እንግዲህ የዛሬው ልዩ ክስተት በጥብቅ ዲሲፕሊን የጠበቅነው የህዝብ ተቋም ባንክ ዛሬው እጃ መሃል ቁሞ ሲተኩስ ተገኝቶ ከበርካታ የአብይ ወራሪ ሰራዊት አባላት ጋር ምርኮኛ ሆኗል። እናመሰግናለን። ወንድምናቶች፣ ይህ ድል በፍጹም ወንድማማችነት ትብብርና ፍቅር የተገኘ ያለ ድል ነው። በጥቅሻ መግባባት የወንድሞች ቅንጅት የወለደው ነው። ጓዶች፣ በዘመቻ መቶ ተራሮች በጣም ብዙ የወራሪው ሰራዊት አባላትን ማርከናል። ይሁን እንጂ የአብይን ወራሪ መማረክ የመጨረሻው ግባችን ነውን? አይደለም። ግባችን የአማራን ህልውና ማረጋገጥ ነው። እደግመዋለሁ፣ የምንታገለው አማራ የሚባል ህዝብን ከምድረ ገጽ የማጥፋት ግማሽ ክፍለ ዘመን በላይ አደገኛ ትርክት የወለደው የብልጽግና ስርዓት ሙሉ በሙሉ በመደምሰስ የአማራን ህልውና ለማረጋገጥ ነው። የአማራ ህልውና በዘላቂነት እንዲረጋገጥ ደግሞ የአማራ ህዝብ በትክክለኛ ልጆች ተወክሎ ስልጣን ይይዛል። ያለ ስልጣን የሚረጋገጥ ህልውና የለምና ፋኖ ተራ ጠመንጃ ነካሽ ሳይሆን ጥርት ያለ የፖለቲካ ንቅናቄም ነው። ስልጣንን ለማለምም ባለሙ ፋሽን የግድ በፓርቲ ስም መጠራትም መመዝገብም የለበትም። ከመሰረቱ ፖለቲካ ማለት ህዝብን ለጋራ ዓላማ አንድ ላይ ማንቀሳቀስና ማሰለፍ መቻል ነው። ፋኖ ይህን ተግባር ለዓለም አሳይቷል። በኢትዮጵያ የፖለቲካ ውድ ውስጥ በህልውና ትግልና ለስልጣን በሚደረግ ትግል መካከልም ቀጭን ክር የሚያክል መስመር እንኳን አይገኝም። በስልጣንና በህልውና ትግል መካከል ላይገናኙ የተወገዘ ድንበር የለም። ይህ ፎርሙላ ደግሞ በተለይ ለአማራ ህዝብ የህልውና ጥያቄ በሚገባ ይሰራል። ፋኖ ስልጣን ይይዛል፣ መያዝም ይኖርበታል። ስለዚህ ለዚህ ግብ በሚመጥን ልክ እንንቀሳቀስ። ጠላትን እያደመሰስን ወደ ዋናው ግባችን ወደ 4 ኪሎ እንገስግስ። የአማራ ልሂቃን ሆይ ወዴት ናችሁ? ምን እየሰራችሁ ነው? እኛ እያሸነፍን ነው። የእናንተ ድርሻና ሚና ምን ላይ ነው? የአማራ ምሁራን ደህና ናችሁ? ምን እያደረጋችሁ ነው? የሃይማኖት አባቶች በሀገር አላችሁ? ሰላም ለእናንተ ይሁን። የአማራ ዲያስፖራ ላቀረብንላችሁ የትግል ምላሽ ለመስጠት እንቅስቃሴ እንደጀመራችሁ ሰምተናል። ጊዜ የለንም፣ ፍጥነትና ቅንነት ያስፈልጋል። የክብርና የአደረጃጀቱን ጉዳይ ለጊዜው ተዉት እና የክተት አዋጅ አውጁ። ልክ መሬት ላይ እንደሚዋደቁ እንቁ ወንድሞቻችሁና ልጆቻችሁ ደማቅ ታሪክ ለመጻፍ ተጣደፉ። በጠላት ካምፕ ላላችሁ አሁንም እንላለን እጅ ስጡ። ምድራችን እጅ ከመስጠት ህይወት ከመንፈራገጥ ሞትን ያስገኛል እና እጅ ስጡ፣ ራሳችሁን አውጡ። ህዝባችን አሁንም ነቅሎ ይውጣ፣ ማርኮ ይታጠቅ፣ በየአካባቢው አደረጃጀት ስር ሆኖ ጠላት ጋር ይተናነቅ። ፋኖ መሬት ነክሰ ተዋጋ፣ ድል አንተ ነው። እየከበብክ ደምስሰው፣ በደፈጣ ምተው፣ ስበህ ምተው። እንጽና ጓዶች፣ ታሪክም ዘመንም ፈጣሪም ከእኛ ጋር ናቸው። ድል በኛ ነው። አንድ አማራ፣ ድል ለአማራ ህዝብ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ክፋት ለማንም፣ በጎነት ለሁሉም።